አድዋ ትልቅ ትልሽ ሳይል ሆብሎ የኢትዮጵያ ህዝብ ሴት ወንድ ሳይል በፍቃደኝነት ማንንም ሳይያስገድደው ዘምቶ ነፃ ያወጣት የነፃ ያወጣት ነች አባቶቻችን እናቶቻችን አያቶቻችን ስለዚህ በጣም ደስ ይለኛል አድዋ አሁን ያለነው ህዝብ ብቻ ሳንሆን ወደፊት የሚወለደው መጻናት ሁሉ ሳይቀር አድዋን በደመቀ ሁኔታ ያከብራል አድዋ ማለት ጥቁር ህዝቦች የነጻነት አድዋ ለሁሉ ኢትዮጵያዊ የፍቅር መግለጫ ነው ስለዚህ አድዋን ምን ጊዜም የልጅ ልጅ ልጆቻችንም ያከብሩታል አድዋ ለኔ ትልቅ ትርጉም ያለው ነው የጥቁር ሰዎች መብት ነው እንዳለ ለመላው ዓለም ማለት ነው ለኢትዮጵያውያኖች ብቻ አይደለም ለመላው ኢትዮጵያ ለመላው ዓለም ህዝብ ማለት ነው ስለዚህ ባለው ነገር አከባበሩ ድፍን የዓለም ህዝብ ማክበር ያለበት ነው የጥቁር ህዝብ በሙላ የነጻነት ቀን አሁን ባለው መልኩ ደግሞ ይሄንን ነገር ማስቀጠል ምን ይችላል አሁን ባለበት ሁኔታ አይደለም እንደምታዩ ድባቡ ቀንሷል ሌላው ቀርቶ ወዳውት የመጠጋት ነገር ሌላ ነገር የለም ሰውም ባለው ሁኔታ ነው ያከበረ ወደ ያለው ራቅ ብሎ ማለት ይሄ ነገር መስተካከል ያለበትና በሚቀጥለው አመት ተስተካክሎ የሁላችንም ዘርና ሃይማኖት ሳይከፋፍ በአንድነት የምናከብረው የሁላችንም ባል መሆን አለበት ብዬ ነው ማስበው ይሄ ነው ለኔ ትልቁ ትርጉም ለልጆቻችንም ማስረከብ ያለብን ይሄንን ታሪክ ነው እንዲህ አልነበረም እዚህ ቦታ ላይ የሚከበረው ምን አይነት ነገር እየመጣ እንዳለ ግራ ገብቶኛል እኔ ራሴ ስለ እውነት እንጃ እንግዲህ ምን ተሰባላ አቅም አዳና ደፍ በደንብ ከበበተ ወላበት መልኩ ኢትዮጵያነታችን ያስቀጥላል እንድናከብር Thank you.
ኢትዮጵያ ሀገሬ ለዘላለም ትኑር እሞተላታለሁ እስከ መጨረሻ እሷን በክፉ የሚመኛት እግዚአብሔር ኃያሉ እግዚአብሔር ቁጣውን ያወርድበት